ሀገሬ መመኪያዬ ክብሬ። መንግስትን እንደፈለጋችሁ ማድረግ ትችላላችሁ። እኛ ስለ መንግስት ምንም የሚያገባን ነገር የለም። ስትፈልጉ ቀቅላችሁ ብሉት፣ ስትፈልጉ ዘልዝላችሁ አንጠልጥሉ። እዚህ አረብ ሀገር ውስጥ በጣም ብዙ ከብቶች አሉ። ሳር መጋጥ እንኳን እንዴት እንደሚግጡ የማያውቁ ከሰው ቤት ግርድና ሳንወጣ ስለ ሀገር ጥላቻ እናወራለን። እስኪ መጀመሪያ ራስሽን ቀይሪ። መጀመሪያ አንቺ ተቀይረሻል? መጀመሪያ አንቺ ተለውጠሻል? ኢትዮጵያ ሀገራችን፣ ኢትዮጵያ መመኪያችን፣ ኢትዮጵያ ሀገሬ መመኪያዬ ክብሬ። ኢትዮጵያ ሀገራችን እችፉን ሆዚ ሱዳኒ ለና ኸዋነ ሆዚ እችፉነ ልመሰር ሆዚ እችፉነ መሰር መሰር በስ بس مثل القهوة سبيت لكم بعد قولوا الحمد لله هنا ليش أسب لهم ليش ليش حتى شوية ماي ما في خلاص خلاص المسر خلاص يبا خلاص شوف المسر ما في ماي المسر بتشوفون خلاص مسر ما في بس سودان إثيوبيا خلاص الحبيبي حبيبي السوداني كو نفس الشيء نفس إثيوبيا بس أكبر هذه لأن ليش ما يمولنا يعني أكبر شيء مولنا نفس الشيء القرشة هذه كبيرة هذه شو أسكر منها المسر المسر كو بعد أنا بعد قطيتها المسر خلاص خلاص ما في ماي المسر يبا أبي مولني أبي مولني حبيبي أبي مول إثيوبيا أوكي مسر خلاص حتى نقطة الماي مو كليت دوكل حتى نقطة الماي مو كليت ليش مو تستهون على وجهكم المسر حتى هذه الجلاسات انكسرت ኢትዮጵያ እኛ ኢትዮጵያውያኖች ባባይ ድርድር አናውቅም። በሀገራችን ድርድር አናውቅም። ምንም በፖለቲካ በሃይማኖት በሌላም ነገር ብንባላም ብንፋጅም በሀገራችን ግን ቀልድ አናውቅም። የኛ ልጆች እስኪ ልንገራችሁ፣ ኢትዮጵያውያኖች ማለት ነው የምታዩዋቸው ልጆች ለኢጅፕት ወይም ደግሞ ለመሰር ደግፈው ኢትዮጵያን ኤክስ እያደረጉ ኢትዮጵያን እየዘቀዘቁ ቪዲዮ የሰሩ ባረበኛ ነው የምታዩዋቸው ማለት ነው። እነሱ ጋር የፈለገ ቢወዱሽ ጥገኛ ሆነሽ እንጂ የምትኖሪው ቢያስጠጉሽም መቼም ቢሆን ሀገሬ ነው ብለሽ አትኖሪም። ማንም እንደ ሀገሬ የሚያኮራ የለም። የሚያኮራን ሀገራችን ነው የምንተማመንበት ማለት ነው። ብናጣ ብንደህይ ምን ብንል ንጹህ አየር እየተነፈስን የምንኖርበት ሀገራችን ነው። እናንተ ግን ሀገራችሁን አሳልፋችሁ ለሰው ሀገር የምትሰጡ ባንዳዎች፣ ሀገር ሻጮች ደው አላህ ከምድረ ገጽ ያጥፋችሁ ነው የምለው። ሌላ ምንም አልላችሁ፣ ምንም አልላችሁም ሌላ ማለት ነው። አባይ የኛ እንደሆነ እናውቃለን፣ የኢትዮጵያ እንደሆነ እናውቃለን። ግን እናንተ ተደርባችሁ ከነሱ ጋር እንደዚህ አይነት ቪዲዮ የምትሰሩት ሌሽ ለምንድን ነው? በጣም እኮ ነው የምትገርሙት፣ በጣም ማለት ነው። ኤኒዌይስ ኢትዮጵያና ሱዳን ያው ወንድምና ወንድም ናቸው፣ አይነጣጠሉም መቼም ቢሆን። ይሄኛው ግን በጣም ባለጌ ደግሞ ድግምታሞች ናቸው። በድግምት ደግሞ ሀገራችን እንዳፈርሱብን በጣም ባለጌ ናቸው ሲበዛ ማለት ነው። እሺ አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሙሉ ሰላምታዬ ያላችሁበት ይድረስ ብያለሁ። ቲጂኔ ከቲጂ ኩታብርቲው። ውድ ተመልካቾቼ ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ በጣም ብዙ ከብቶች አሉን፣ ሳር እንዴት እንደሚበላ የማያውቁ የሰው ከብቶች አሉን ማለት ነው። እንግዲህ ከነሱ ጋር ነው እኛ
እኛ ሀገርን እናቀናለን ስንል እነሱ ደግሞ እያፈረሱ የተበጠበጥ ነው ማለት ነው። ማዳም ቤት ቁጭ ብላችሁ የማዳም ህፃኑ ልጅ አንቺ ያሳደግሽው ልጅ ካለ እድሜሽ ካለ ኩያሽ እያዘዘሽ እየገላመጠሽ እየሰደበሽ ማዳም ቤት ተቀምጠሽ አንቺ ሀገርን አሳልፈሽ ለዛውም አባይን አሳልፈሽ ለሌላ ሀገር ትሰጫለሽ ማለት ነው። በጣም እኮ ነው የምትገርሙት። በጣም ከእናንተ ጋር ነው እኛ እንግዲህ የምንጓዘው ማለት ነው። ሰምኛለሽ፣ አባይ ማለት ለኢትዮጵያ ሰው ምኑ እንደሆነ ሁላችሁም ታውቁታላችሁ። ሰምኛለሽ፣ አባይ ግድብ የተገነባው ወይም ደግሞ የህዳሴው ግድብ የተገነባው በዶክተር አብይ ብር ሳይሆን ወይም ደግሞ በመንግስት ብር ሳይሆን በኢትዮጵያ ምስኪን ህዝብ ብር ነው የተገነባው። ገባሽ? እኔ እኮ የእናንተን ቤተሰቦች ለአባይ ግድብ በጣም ብዙ አስተዋጽኦ አድርገዋል። እናንተ ግን እዚህ መታችሁ መንግስትን ስለጠላችሁ ብቻ አሳልፋችሁ ሀገራችሁን አባይ ግድብን ለሌላ ሀገር ትሰጣላችሁ ማለት ነው። መንግስትን እንደፈለጋችሁ ማድረግ ትችላላችሁ። እኛ ስለ መንግስት ምንም የሚያገባ ነገር የለም። ስትፈልጉ ቀቅላችሁ ብሉት፣ ስትፈልጉ ዘልዝላችሁ አንጠልጥሉት። ምንም የሚያገባን የለም ስለ መንግስት ማለት ነው። ስለ ሀገራችን ግን ሁላችንም ያገባናል። ምክንያቱም ሀገራችን ሀገራችን ነው፣ ሀገራችን የጋራ ስለሆነ ማለት ነው። ማንኛውም ኢትዮጵያዊ ሀገሬ ነው ያለ ያገባዋል፣ ይመለከተዋል። እናንተ ኢትዮጵያን እንደምታብጠለጥሏት እንደኛ አይነቱ ደግሞ ህይወቱን የሚሰዋላት አለ ለሀገሩ ማለት ነው። ሀገሬ ብሎ መመኪያዬ ብሎ በጣም ብዙ ስለሷ ብዙ ማለት የሚፈልገው ነገር አለ። ገባችሁ? እናንተ ግን ከማዳም ኩሽና ሳትወጡ ገና ምንም ሳትይዙ ሳያልፍላችሁ እየተገረዳችሁ እያለ ሀገርን ጠልታችሁ ተሳድባችሁ ለሌላ ለሰዳቢ እየሰጣችሁ ነው ያላችሁት። ይገባችኋል? ለምሳሌ እዚህ ጋር ከእናትሽና ከሌላ ከጎረቤት እናት ማንን ትወጃለሽ ቢሉሽ የጎረቤትን እናት ልትመርጭ ነው ማለት ነው። ያ እንደዚህ እንደማለት ነው። ኦኬ፣ አሳልፋችሁ እናታችሁን ለገዳይ ሰጣችሁ ማለት ነው። የሚገርም ነው ብታ የሚገርም ነው። እናንተ መንግስትን ጠላን ብላችሁ እኔ እኮ አስተሳሰባችሁ ምን እንደምታስቡ ብቻ አላውቅም። ምን እንደምታስቡ በጣም ብዙ ከብቶች አላችሁ። በተለይ በተለይ እዚህ አረብ ሀገር ውስጥ በጣም ብዙ ከብቶች አሉ። ሳር መጋጥ እንኳን እንዴት እንደሚግጡ የማያውቁ ከብቶች አሉ። በጣም አንዱ ሀገርን ሲያቀና አንዱ ህንፃ ሲገነባ እነሱ እየዞሩ የሚያፈርሱ ማለት ነው። ህፃን ልጅ እንኳን ብዙ ነገር ያውቃል ዛሬ ማለት ነው። ከኢትዮጵያና ከግብጽ ማንን ትወዳለህ ብትዩ አኪድ ኢትዮጵያን ነው የሚልሽ። ምክንያቱም ስለ ግብጽ የሚያውቀው ነገር የለም፣ ሀገሩ አይደለም። እኔ አሁን እዚህ ሀገር እየኖርኩ ነው፣ ናሽናሊቲንም ቼንጅ ባደርግ ማለት ነው፣ ከተወለድሽበት ሀገርና አሁን ከምትኖርበት ሀገር ማንኛውን ትመርጫለሽ ቢሉኝ መጀመሪያ የምመርጠው ሀገሬን ነው። ሀገሬን ትብቴ የተቀበረበትን ሀገር ማለት ነው። አባይ ግድብን እናንተ እንኳን ኢትዮጵያ ለመግባት አላማ ከሌላችሁ፣ ሀሳብ ከሌላችሁ፣ ሀገራችሁን ከጠላችሁ ወዳጅ ዘመድ አላችሁ፣ እነሱ ይጠቀሙበታል። ሁልጊዜ እናትሽ በእንጨት አይኗ አይጠፋም። እናትሽ በእንጨት ምግብ አታበስልም። አባይ ግድብ ቢጨረስ ቢያልቅና ወደ ስራ ቢገባ እናትሽ መብራት ሊኖራት ይችላል ማለት ነው። እናትሽ አትቸገርም ማለት ነው። እህትሽ አትቸገርም ማለት ነው። በተለይ በአረበኛ ስለ ሀገራችሁ ጥላቻ በአረበኛ የምትሰሩ ልጆች እጅግ በጣም ነው የምትገርሙት። በእንግሊዘኛ የምትሰሩ ልጆች እኔ እንጃ ምን አይነት ህሊና እንዳላችሁ ለራሱ አላውቅም። ማዳሜ በጣም ብዙ ቪዲዮዎችን ትልክልኛለች። ሀበሻ ናት ወይ ሀበሻ አይደለችም ወይ እንደዚህ ያለች እንደዚህ ያሉ ከኢንስታግራም ላይ ሸር ታደርግልኛለች። እኔ አፍሬ ነው ጸጥ ምለው ማለት ነው። በጣም አፍራለሁኝ። ምክንያቱም እኔ ሁልጊዜ ስለ ኢትዮጵያ ሳላወራቸው ሳልነግራቸው ስለ ካልቸሩ ስለምኑ አላድርም አልውልም። በጣም ለሀገሬ ፍቅር እንዳለኝ ያውቃሉ። እነዛ ደግሞ በአረበኛ ስለ ሀገር ጥላቻ ሲያወሩ ሲሰማቸው እቺ ሀበሻ ናት እንዴ ኢትዮጵያ ናት እንዴ ብላ ትጠይቀኛለች፣ ሴትዮ ማለት ነው። ይህን ያለን አንቺ ማዳም ቤት ተቀምጠሽ ስለ ሀገርሽ ጥላቻ ለሰዎች ስትናገሪ ማዳም ላንቺ ያላት አመለካከት በጣም ዝቅተኛ የወረደ ይሆናል ማለት ነው። ራስሽን እያስናቅሽ፣ ራስሽን እያስጠላሽ፣ ራስሽን ደግሞ እያዘቀጥሽ መሆኑን እወቂ። ሁላችንም ሀውስ ሜድ ነው ማዳም ቤት የምንሰራው ማለት ነው። ግን በጣም ባለጌዎች ምንም ሳንይዝ ሳይኖረን
ሳንለወጥ ከሰው ቤት ግርድና ሳንወጣ ስለ ሀገር ጥላቻ እናወራለን፣ ስለ ሌላ ነገር እናወራለን። እስኪ መጀመሪያ ራስሽን ቀይሪ። መጀመሪያ አንቺ ተቀይረሻል? መጀመሪያ አንቺ ተለውጠሻል? ከሀ እስከ መጨረሻው ፊደል መቁጠር የማትችሉ ማዳም ቤት የተወሸቃችሁ አውሮፓም ልትሆኑ ትችላላችሁ። አይ ዶንት ኖ አያገባኝም። እኛ ኢትዮጵያውያኖች አፍሪካውያኖችም ጭምር ማለት ነው፣ ሲነኩን አንወድም፣ ማንም ላይ አንደርስም። ስትሮንግ ፒፕል ነው ጥቁር ህዝብ ሲባል ስትሮንግ ፒፕል ነው። ታውቃላችሁ አይደለ? ግብጾች ከእናንተ ጋር እያበዱ ነው። አሁን ከግብጾች ጋር የምታብዱ ሸቃሎች ስነ ስርዓት ያዙ። እሺ፣ ስነ ስርዓት። መንግስትን በጣጥሳችሁ እንደ ገመድ ብጥስጥስ አድርጋችሁ እንደምታደርጉ ማድረግ ትችላላችሁ። አባይን ግን ሀገራችሁ አይደለም፣ ሀገራችሁን ክዳችኋል። ስለ አባይ እናንተ ምንም የሚያገባችሁ ነገር የለም። ውሃ ከብርጭቆ ብርጭቆ ስታደርጉ አትዋሉ፣ ምክንያቱም ሀገራችሁ አይደለም። ስለዚህ እናንተ ስለ አባይ ምን አገባችሁና ነው ከእነሱ ጋር የምታብዱት? እነሱ ተከፋይ ነን ብለው ነው። እናንተ ጭራሽ ሀገራችን አይደለም ብላችኋል፣ ግብጽም ሀገራችሁ አይደለም። ስለዚህ ከሁለቱም ውጭ ናችሁ እናንተ። ኦኬ፣ ምድረ ጁንታ ሀገር ሻጭ ባንዳ ሁሉ በእውነት በጣም ነው የምትገርቡት። በጣም ደባሪ ናቸው። ደባሪ ማለት ነው አይገልጸውም። እኔ ከሀገርሽና ከህይወትሽ ምረጪ፣ አልባለዛ ገድልሻለሁ ቢለኝ ህይወቴን እሰዋለሁ እንጂ ሀገሬን አሳልፌ ለማንም አልሰጥም። በሀገሬ ድርድር አላውቅም። ሀገሬን ማንም በክፉ አይን ማንም በክፉ ስም ሲጠራት አልወድም በፍጹም። አባይ ግድብ ወይም ደግሞ የህዳሴው ግድብ በሚስኪን ህዝብ ብር ነው የተገነባው፣ እየተገነባ ያለው ማለት ነው፣ በመንግስት ብር አይደለም። ስለዚህ ገና በገና መንግስትን ጠላም ብላችሁ አሳልፋችሁ ለሌላ ሀገር የምትሰጡን ሰዎች፣ የምትሰጡን ሸቃሎች እረፉ። ስነ ስርዓት ያዙ። በኋላ ይቆጭሻል፣ በኋላ ይቆጭሻል እያንዳንድሽ ማለት ነው።